ኢንትራንስ ኤግዛም ላይ ባዮሎጂን ከ95 በላይ መመለስ ለምትፈልጉ ተማሪዎች ይህ ቪዲዮ ለእናንተ ነው። ሰላም ውድ የሲክሬት ትሬኒንግ ኢንስቲትዩት ቤተሰቦች እንዴት ናችሁ? ሰላም ለእናንተ ይሁን። ታምራት ነኝ። በዛሬው ቪዲዮ ይዤላችሁ የመጣሁት ከ9ኛ ክፍል እስከ 12ኛ ክፍል ያለውን ባዮሎጂ እንዴት አድርገን ማንበብ አለብን፣ የትኛው ዩኒት ከየትኛው ዩኒት ጋር ሊንክ ያደርጋል፣ የትኛው ዩኒት ላይ ኢንትራንስ ኤግዛም ትኩረት ያደርጋል፣ በየዩኒት ውስጥ በሚገኙ ሜን ኮንተንቶች ላይ የትኛው ሜን ኮንተንት ላይ ነው ኢንትራንስ ፎከስ የሚያደርገው፣ እኛስ በምናነበት ጊዜ የትኛው ላይ ትኩረት ማድረግ አለብን የሚለውን ነገር አንድ ባንድ የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን ሰብስክራይብ፣ ቪዲዮን ላይክ በማድረግ እንድትጀምሩ እጠይቃለሁ። ማንኛውም ሀሳብ አስተያየት እንዲሁም ጠይቃላችሁ ደግሞ በኮመንት ላይ ብታስቀምጡልን የምንመልስላችሁ ይሆናል። በዚህ ቪዲዮ የማስተምርበትን ፒዲኤፍ ደግሞ ቴሌግራም ቻናላችን ላይ ስለምንለቀው የቴሌግራም ቻናላችንን ጆይን ያላረጋችሁ ተማሪዎች ካላችሁ ሊንኩን ዲስክሪፕሽን ላይ እንዲሁም ደግሞ ኮመንት ሴክሽን ላይ ፒን ስለምናረገው በዛ ሊንክ በመጠቀም ፒዲኤፉን ማግኘት የምትችሉ ይሆናል ማለት ነው። በመጀመሪያ የምናገኘው ግሬድ 9 ዩኒት 1 ባዮሎጂ ኤንድ ቴክኖሎጂ የሚል ይሆናል። እንግዲህ ይሄ ዩኒት ከየትኛውም ዩኒት ጋር ሊንክ አያደርግም፣ ብቻውን የሚነበብ ዩኒት ነው ማለት ነው። ግሬድ 11 ዩኒት 1 ባዮሎጂ ኤንድ ቴክኖሎጂ ነው የሚለው። ምንም እንኳን ዩኒቶቹ ተመሳሳይ ቢሆኑም በውስጣቸው የሚይዙት ሜን ኮንተንት ግን ፍጹም አይገናኝም። ስለዚህ ግሬድ 9 ዩኒት 1ንም ግሬድ 11 ዩኒት 1ንም ለየብቻ የምታነቧቸው ዩኒቶች ናቸው ማለት ነው። ስለዚህ በጥናት ፕሮግራማችን መሰረት ይህንን ዩኒት አንብቡ በምንልበት ጊዜ የእኛም ፒዲኤፍ ትከፍቱና የዚህ ዩኒት ለርኒንግ አውትካሙ ምንድን ነው የሚለውን ነገር ትለያላችሁ። ከዛም በኋላ በዚህ ዩኒት ስር ምን አይነት ሜን ኮንተንቶች አሉ የሚለውን ትለያላችሁ። ሰው ኢንትራንስ ኤግዛም የትኛው ሜን ኮንተንት ላይ ያተኩራል የሚለውንም እዚህ ላይ ካሉት ቁጥሮች ታያላችሁ ማለት ነው። ሰው ይህንን ካያችሁ በኋላ ወደ ጥናታችሁ ትሄዳላችሁ። ጥናታችሁን አንብባችሁ ከጨረሳችሁ በኋላ ስታነቡበት የነበረውን ማቴሪያል ትዘጉና ምን ታደርጋላችሁ? ወደዚህ ፒዲኤፍ ትመለሳላችሁ። ይህንን ፒዲኤፍ ትከፍቱና ከዚህ ዩኒት ስር ያሉትን ሜን ኮንተንቶች ተረድቻለሁ ወይ የሚለውን ነገር ቼክ ታደርጋላችሁ ማለት ነው። ለርኒንግ አውትካሙ ምንድን ነው? እያንዳንዱ ለርኒንግ አውትካም አውቄያለሁ ወይ፣ እንዲሁም ደግሞ በእያንዳንዱ ሜን ኮንተንት ስር ምንድን ነው ያነበብኩት፣ ምንድን ነው ያወቅኩት የሚለውን ለራሳችሁ ትነግራላችሁ። ሶ ይህንን አርጋችሁ ኮንፊደንስ የማይሰማችሁ ቦታ ካለ ተመልሳችሁ አንብባችሁ ከጨረሳችሁ በኋላ የኢንትራንስ ኤግዛም ጥያቄዎችን ትሰሩና ዩኒቱን ታጠናቃላችሁ ማለት ነው። ስለዚህ ግሬድ 9 ዩኒት 1 ባዮሎጂ ኤንድ ቴክኖሎጂ የሚለውን በዚህ መልኩ የምታነቡት ይሆናል። በመቀጠል የምናገኘው ግሬድ 9 ዩኒት 2 ሴል ባዮሎጂን ይሆናል። ይሄ ዩኒት ከየትኛውም ዩኒት ጋር ሊንክ አያደርግም። ሰው ስታነቡ ብቻውን የምታነቡት ዩኒት ነው ማለት ነው። ስለዚህ በጥናት ፕሮግራማችን መሰረት ይህንን ዩኒት አንብቡ ስንላችሁ ልክ ቅድም እንዳረጋችሁት ይህንን ፒዲኤፍ ትከፍቱና በመጀመሪያ ምን ታረጋላችሁ? የዚህ ዩኒት ለርኒንግ አውትካም ምንድን ነው የሚለውን ነገር ታያላችሁ። ከዛ በኋላ በዚህ ዩኒት ስር ምን አይነት ሜን ኮንተንቶች አሉ የሚለውን ደግሞ ታያላችሁ። ሶ በየሜን ኮንተንቱ ኢንትራንስ የትኛው ላይ ፎከስ ያደርጋል የሚለውን ደግሞ ከነዚህ ቁጥሮች ትረዳላችሁ ማለት ነው። ከነዚህ ቁጥሮች ትረዳላችሁ። አሁን እዚህ ዩኒት ላይ ባለፈው ዓመት እንደምታዩት 2016 ላይ ብቻ 13 ጥያቄ ነው የወጣው። ይሄ በጣም ብዙ ነው። ስለዚህ እያንዳንዱን ሜን ኮንተንት ላይ በደንብ ትኩረት ሰጥታችሁ ማንበብ አለባችሁ ማለት ነው። በመቀጠል የምናገኘው ግሬድ 9 ዩኒት 3 ሂውማን ባዮሎጂ ኤንድ ሄልዝ የሚል ነው። ይሄም ዩኒት ከየትኛውም ዩኒት ጋር ሊንክ አያደርግም፣ ብቻውን የሚነበብ ዩኒት ነው። አሁን ከግሬድ 10 እንዲሁም ደግሞ ግሬድ 12 ጋር ከዚህ ዩኒት ጋር የሚመሳሰል ታይትል አለ፣ ነገር ግን በውስጣቸው የሚይዙት ሜን ኮንተንት አይገናኝም። ስለዚህ ለየብቻ የምታነቡት ይሆናል ማለት ነው። ሶ በጥናት ፕሮግራማችን መሰረት አንብቡ ስንላችሁ ከማንበባችሁ በፊት ይህንን ፒዲኤፍ ትከፍቱና የዚህ ዩኒት ለርኒንግ አውትካም ምንድን ነው የሚለውን ነገር ከዚህ ላይ ትረዳላችሁ። ከዛ በኋላ በዚህ ዩኒት ስር ምን አይነት ሜን ኮንተንቶች አሉ የሚለውን ታያላችሁ። ሶ ኢንትራንስ ኤግዛም የትኛው ላይ ፎከስ ያደርጋል ባለፉት 7 እና 8 ዓመታት የሚለውን እዚህ ጋር ቼክ ታደርጋላችሁ፣ ከማትሪክም ከኢንትራንስም ማለት ነው። እንዲሁም ደግሞ 2016 ላይ ብዙ ጥያቄ ነው ከዚህ ዩኒት የመጣው። ሶ እነዚህን ነገሮች
ካያችሁ በኋላ ወደ ጥናት ፕሮግራማችሁ ትሄዳላችሁ ማለት ነው። በመቀጠል የምናየው ደግሞ ግሬድ 9 ዩኒት 4 ነው። ግሬድ 9 ዩኒት 4 ማይክሮ ኦርጋኒዝም የሚል ነው። ሶ ይሄ ዩኒት ደግሞ ከግሬድ 12 ዩኒት 2 ማይክሮ ኦርጋኒዝም ከሚለው ጋር ሊንክ የሚያደርግ ዩኒት ነው። ስለዚህ ስታነቡ የግሬድ 9 ዩኒት 4 ስታነቡ ከግሬድ 12 ዩኒት 2 ጋር ሊንክ አድርጋችሁ ነው ማለት ነው። ስለዚህ ይሄንን ሊንክ የሚያደርገውን ዩኒት በመታጠኑበት ጊዜ በመጀመሪያ ለርኒንግ አውትካሙ ምንድን ነው የሚለውን ነገር ታያላችሁ። ለርኒንግ አውትካሙን ካያችሁ በኋላ በግሬድ 12 ማይክሮ ኦርጋኒዝም ስር ምን አይነት ሜን ኮንተንቶች አሉ የሚለውን ታያላችሁ። እዚህ ጋር አስቀምጠንላችኋል ከ2.1 እስከ 2.5 ድረስ ያለውን። ስለዚህ በመጀመሪያ በጥናት ፕሮግራማችን መሰረት እነዚህን ዩኒቶች አንብቡ በሚንልበት ጊዜ ቅድሚያ የምታነቡት ወይ ደግሞ ማንበብ የምትጀምሩት ከግሬድ 12 ዩኒቱ ማይክሮ ኦርጋኒዝም ከሚለው ትጀምራላችሁ ማለት ነው። ከዛ የግሬድ 12 ዩኒቱ ማይክሮ ኦርጋኒዝም በደንብ አንብባችሁ ከጨረሳችሁ በኋላ ወደ ግሬድ 9 ዩኒት 4 የምትመለሱ ይሆናል። በምትመለሱበት ጊዜ ምንድነው የምታረጉት? ሪቫይዝ ያደረጋችሁ ትኩረት የምታረጉበት ቦታ ግን ግሬድ 9 ዩኒት 4 ላይ ብቻ የሚገኝ የ12ኛው ክፍል ዩኒቱ ላይ የሌለ ነገር በምታገኙበት ጊዜ እዛች ቦታ ላይ ትኩረት አድርጋችሁ ሾርት ኖት እየያዛችሁ ታነባላችሁ ማለት ነው። አሁን ለምሳሌ በግሬድ 9 ዩኒት 4 ላይ ብቻ ያለ ሜን ኮንተንት አለ፣ በ12ኛ ክፍል ዩኒቱ ላይ የሌለ ማለት ነው። እሱ ምንድነው? ዲዚዝ ኤንድ ኤችአይቪ ኤድስ የሚል እነዚህ ሁለቱ ሜን ኮንተንቶች በ9ኛው ክፍል ዩኒት 4 ላይ የሚገኙ ናቸው፣ 12ኛ ክፍል ላይ የሉም። ስለዚህ የ12ኛ ክፍል አንባችሁ ስትጨርሱ የ9ኛ ክፍል ዩኒት 4 ላይ ስትመጡ እነዚህ ሁለቱ ሜን ኮንተንቶች ላይ ትኩረት አድርጋችሁ ሾርት ኖት እየያዛችሁ በደንብ ታነባላችሁ ማለት ነው። ሌላውን ፓርት ግን አታዩትም ማለት ሳይሆን ሪቫይዝ እያደረጋችሁ የምትሄዱ ይሆናል። ሶ ይህንን ዩኒት በዚህ መልኩ ታነባላችሁ ማለት ነው። በመቀጠል የምናየው ግሬድ 9 ዩኒት 5 ክላሲፊኬሽን የሚለውን ይሆናል። ይሄ ዩኒት ከየትኛውም ዩኒት ጋር ሊንክ አያደርግም፣ ብቻውን የሚነበብ ዩኒት ነው ማለት ነው። ሰው በጥናት ፕሮግራማችን መሰረት ይሄን ዩኒት አንብቡ ስትባሉ በመጀመሪያ እዚህ የዚህ ዩኒት ለርኒንግ አውትካሙ ምንድን ነው፣ ይሄን ዩኒት አንብቤ ስጨርስ ምን ማወቅ አለብኝ የሚለውን ነገር አንድ በአንድ ታያላችሁ። ከዛም በዚህ ዩኒት ምን አይነት ሜን ኮንተንቶች አሉ፣ የትኛው ሜን ኮንተንት ላይ ፎከስ ማድረግ አለብኝ የሚለውን ነገር እዚህ ላይ ካሉ ቁጥሮች አንደርስታንድ በማድረግ ወደ ጥናት ትገባላችሁ ማለት ነው። አሁን ደግሞ የምናየው የግሬድ 9 የመጨረሻውን ዩኒት ዩኒት 6ን እናያለን። ግሬድ 9 ዩኒት 6 ኢንቫይሮንመንት የሚል ዩኒት ነው። ከየትኛውም ዩኒት ጋር ሊንክ አያደርግም፣ ብቻውን የሚነበብ ዩኒት ነው ማለት ነው። ስለዚህ በጥናት ፕሮግራማችን መሰረት ይህን ዩኒት አንብቡ ስትባሉ በመጀመሪያ ለርኒንግ አውትካሙ ምንድን ነው የሚለውን ነገር ታያላችሁ። በስሩ ምን አይነት ሜን ኮንተንቶች አሉ፣ ኢንትራንስ የትኛው ላይ ፎከስ ያደርጋል፣ እኔስ የትኛው ላይ ፎከስ ማድረግ አለብኝ የሚለውን ነገር ታያላችሁ። 2016 ላይ ጥያቄዎች በምን መልኩ ነው የወጡት የሚለውን ካያችሁ በኋላ ወደ ጥናታችሁ ትሄዳላችሁ ማለት ነው። እንግዲህ ግሬድ 9ን ጨርሰናል። ወደ ግሬድ 10 ዩኒት 1 እንመጣለን። ግሬድ 10 ዩኒት 1 ባዮቴክኖሎጂ ነው የሚለው። ይሄ ዩኒት ከ12ኛ ክፍል ዩኒት 1 ባዮቴክኖሎጂ ከሚለው ጋር ሊንክ የሚያደርግ ዩኒት ነው። ስለዚህ በጥናት ፕሮግራማችን መሰረት ይህንን ዩኒት አንብቡ ስንላችሁ በመጀመሪያ የግሬድ 12 ዩኒት 1 ባዮቴክኖሎጂ የሚለው ላይ ትመጡና ለርኒንግ አውትካሙ ምንድን ነው የሚለውን ነገር ቼክ ታደርጋላችሁ። ከዛ በኋላ በዚህ ዩኒት በዚህ በ12ኛው ክፍል ዩኒት 1 ባዮቴክኖሎጂ በሚለው ላይ ሜን ኮንተንቶቹ ምንድን ናቸው የሚለውን ነገር ታያላችሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ከ2008 እስከ 2015 ይሄ ዩኒት አልነበረም፣ 12ኛ ክፍል ዩኒት 1። ስለዚህ አዲስ ዩኒት ነው እዚህ ጋር ባዶ ያደረግነው፣ ለዛ ነው 2016 ላይ ብቻ ነው ጥያቄ የመጣው። እንደምታዩት ብዙ ጥያቄ ነው የመጣው። ሰው ትኩረት የሚፈልግ ዩኒት ነው ማለት ነው። በስሩ የሚገኙ ሜን ኮንተንቶችን ካያችሁ በኋላ ይህንን የግሬድ 12 ዩኒት 1 ባዮቴክኖሎጂ በደንብ አድርጋችሁ ታነባላችሁ ማለት ነው። አንብባችሁ ከጨረሳችሁ በኋላ ወደ ግሬድ 10 ዩኒት 1 ባዮቴክኖሎጂ ትመጣላችሁ። በምትመጡበት ጊዜ ሪቫይዝ እያደረጋችሁ ልክ ግሬድ 10 ዩኒት 1 ላይ ብቻ የሚገኝ የ12ኛው ክፍል ላይ የሌለ ነገር ስታገኙ ትኩረት አድርጋችሁ ሾርት ኖት እየያዛችሁ ታነባላችሁ ማለት ነው። አሁን
ወደ ግሬድ 10 ዩኒት 1 በመትመጡበት ጊዜ ትኩረት ማድረግ ያለባችሁ ጄኔቲክ ኢንጂነሪንግ የሚለው ላይ ነው። ይሄ ጄኔቲክ ኢንጂነሪንግ በግሬድ 12 ዩኒት 1 ባዮቴክኖሎጂ ጋር just እንደ ኤግዛምፕል ተጠቅሶ ብቻ ያለፈ ነገር ነው። ነገር ግን በግሬድ 10 ዩኒት 1 ላይ ጄኔቲክ ኢንጂነሪንግ የሚለው ኢን ዲቴል አብራርቶ ነው የሚያስቀምጠው። ስለዚህ ጄኔቲክ ኢንጂነሪንግ የሚለው ላይ ትኩረት ሰጣችሁ ሾርት ኖት ይያዛችሁ በደንብ ማንበብ አለባችሁ ማለት ነው። በመቀጠል የምናየው ግሬድ 10 ዩኒት 2 ጄኔቲክስ የሚለውን ዩኒት እናያለን። ይሄ ዩኒት ከግሬድ 11 ዩኒት 4 ጄኔቲክስ ከሚለው ጋር ሊንክ ያደርጋል። ስለዚህ በጥናት ፕሮግራማችን መሰረት ይሄንን ዩኒት አንብቡ በሚልበት ጊዜ ከየት ነው የምትጀምሩት? ከግሬድ 11 ዩኒት 4 ትጀምራላችሁ። ሶ በዚህ ስር ለርኒንግ አውትካሙ ምንድነው የሚለውን ነገር ታያላችሁ። እዚህ ጋር አስቀምጠንላችኋል። ከዛ በኋላ ደግሞ በዚህ ዩኒት ስር የሚገኙ ሜን ኮንተንቶች ምንድናቸው የሚለውን ነገር ታያላችሁ። ሶ ይህን ካያችሁ በኋላ ታነባላችሁ። ግሬድ 11 ዩኒት 4ን አንብባችሁ ከጨረሳችሁ በኋላ ወደ ግሬድ 10 ዩኒት 2 ትመጣላችሁ። ወደ ግሬድ 10 ዩኒት 2 ስትመጡ ደግሞ ትኩረት የምታረጉበት ቦታ ሌላውን ሪቫይዝ ያረጋችሁ ትኩረት የምታረጉበት ቦታ ምንድነው? የግሬድ 10 ዩኒት 2 ላይ ብቻ የሚገኝ ኮንተንት ካለ የግሬድ 10 ዩኒት 2 ላይ ያለ ነገር ግን ግሬድ 11 ዩኒት 4 ላይ የሌለ ሜን ኮንተንት ካለ እዛ ላይ ትኩረት አርጋችሁ ሾርት ኖት ያዛችሁ ታነባላችሁ ማለት ነው። ነገር ግን እዚህ ጋር አንድ ሳልነግራችሁ የማላልፈው ነገር እዚህ ጋር ያሉትን የጥያቄ ብዛት በመታዩበት ጊዜ እና አፕሊኬሽን የተለያየ አፕሊኬሽን ተጠቀሙ ይሆናል። እንዲሁም ሺቶችን ስታዩ ጄኔቲክስ የሚለው ላይ በኦልድ ካሪኩለም ጊዜ ብዙ ጥያቄዎች ልታዩ ትችላላችሁ። እዚህ ጋር ያለው ደግሞ ትንሽ ሊመስላችሁ ይችላል። ይሄ የሆነበት ምክንያት ምንድነው? በኦልድ ካሪኩለም ላይ ይሄ ጄኔቲክስ የሚለው ዩኒት ግሬድ 12 ዩኒት 3 ላይ ነበረ። ያ በኦልድ ካሪኩለም ላይ ያለው ጄኔቲክስ በጣም ሰፊ ነው፣ አጠር ብሎ ነው የመጣላችሁ ለእናንተ። ስለዚህ በኦልድ ካሪኩለም ውስጥ ከነበሩት ሜን ኮንተንት ላይ የወጣውን ኤንትራንስ ኤግዛም ጥያቄ እዚህ ጋር አላካተትነውም ማለት ነው። እኛ እዚህ ጋር ያካተትንላችሁ በግሬድ 11 ዩኒት 4 ጄኔቲክስ ላይ ባሉ ሜን ኮንተንቶች ላይ የወጡትን ጥያቄዎች ብቻ መርጠን ነው ያዘጋጀንላችሁ። ሶ እዚህ ጋር ትንሽ የሆነበት ምክንያት ለዚህ ነው። የኦልዱ በጣም ሰፊ ስለሆነ ብዙ ሜን ኮንተንቶች እዚህኛው ላይ ያልተካተቱ ስላሉ ነው ማለት ነው። በመቀጠል የምናየው ግሬድ 10 ዩኒት 3 ነው። ግሬድ 10 ዩኒት 3 ሂውማን ባዮሎጂ ኤንድ ሄልዝ ነው። አሁን ቅድም ግሬድ 9 ዩኒት 3 ላይም ሁማን ባዮሎጂ ኤንድ ሄልዝ የሚል አይተናል። ነገር ግን የግሬድ 9ኑ ከግሬድ 10 ዩኒት 3 ጋር የሚያገናኘው ነገር የለም። ስለዚህ ያኛውን ለብቻ ነው የምታነቡት። የግሬድ 10 ዩኒት 3 ግን ከግሬድ 12 ዩኒት 5 ሁማን ሄልዝ ኤንድ ባዮሎጂ ከሚለው ጋር ሊንክ አርጋችሁ የምታነቡት ዩኒት ይሆናል ማለት ነው። ስለዚህ በጥናት ፕሮግራማችን መሰረት እነዚህን ዩኒቶች አንብቡ በምንልበት ጊዜ ከግሬድ 12 ዩኒት 5 ትጀምሩና ለርኒንግ አውትካሙ ምንድን ነው? በስሩ የሚይዛቸው ሜን ኮንተንቶች ምንድን ናቸው የሚለውን ነገር ታያላችሁ። ሶ እሱን ካያችሁ በኋላ የግሬድ 12 ዩኒት 5ን ማንበብ ትጀምራላችሁ። ካነበባችሁ በኋላ ወዴት ትመጣላችሁ? ወደ ግሬድ 10 ዩኒት 3 ትመጣላችሁ። ሶ ግሬድ 10 ዩኒት 3 ጋር ስትመጡ ሪቫይዝ እያደረጋችሁ፣ ነገር ግን በግሬድ 10 ዩኒት 3 ላይ ብቻ የሚገኝ ሜን ኮንተንት ስታገኙ እዛ ላይ ትኩረት እያደረጋችሁ ታነባላችሁ። አሁን እዚህ ጋር እዩ። እነዚህ ሶስቱ ሜን ኮንተንቶች በግሬድ 12 ዩኒት 5 ላይ የሚገኙ ናቸው። እነዚህ ሁለቱ ደግሞ በግሬድ 10 ዩኒት 3 ላይ ብቻ የሚገኙ ናቸው። ሪፕሮዳክቲቭ ሄልዝ ኤንድ ድረግ አቢዩዝ የሚሉ። ስለዚህ እነዚህ ሜን ኮንተንቶች የምታገኙት የግሬድ 10 ዩኒት 3 ላይ ነው ማለት ነው። ሶ ይህን ዩኒት አንብባችሁ ከጨረሳችሁ በኋላ ግሬድ 10 ዩኒት 3 ጋር ስትመጡ ሌላውን ሪቫይዝ አርጋችሁ እነዚህ ሁለቱ ሜን ኮንተንቶች ላይ ደግሞ በደንብ ትኩረት አርጋችሁ ሾርት ኖት እያያዛችሁ ታነባላችሁ ማለት ነው። ቀጥሎ ግሬድ 10 ዩኒት 4 እናገኛለን። ግሬድ 10 ዩኒት 4 ፉድ ሜኪንግ ኤንድ ግሮዝ ኢን ፕላንት ነው። ይሄ ዩኒት ከየትኛውም ዩኒት ጋር አይገናኝም፣ ብቻውን ነው የምታነቡት። በጥናት ፕሮግራማችን መሰረት አንብቡ ስንላችሁ በመጀመሪያ ለርኒንግ አውትካም ታያላችሁ፣ ከዛ በዚህ ዩኒት ስር የሚገኙ ሜን ኮንተንቶችን ታያላችሁ፣ ከዛ በኋላ ወደ ጥናታችሁ ታልፋላችሁ ማለት ነው። በመቀጠል የምናየው ደግሞ ግሬድ 10 ዩኒት 5 ነው። ግሬድ 10 ዩኒት 5 ከግሬድ 11 ዩኒት 6 ኮንዘርቬሽን ኦፍ ናቹራል ሪሶርስ ከሚለው ጋር ሊንክ የሚያደርግ ነው። ስለዚህ ይህንን ዩኒት በጥናት ፕሮግራማችን መሰረት አንብቡ ስንላችሁ ከግሬድ 11 ዩኒት 6 ትጀምሩና ታነባላችሁ ማለት ነው። ከማንበባችሁ በፊት የዚህ ዩኒት ለርኒንግ አውትካም ምንድን ነው የሚለውን ነገር ታያላችሁ። ከዛ በኋላ
በዚህ ዩኒት ስር የሚገኙ ሜን ኮንተንቶችን ታያላችሁ። ሶ ኢንትራንስ ኤግዛም የትኛው ሜን ኮንተንት ላይ ትኩረት ያደርጋል የሚለውን ትለያላችሁ። ሶ ከዛ በኋላ ወደ ጥናት ፕሮግራማችሁ ታልፋላችሁ ማለት ነው። የግሬድ 10 ባዮሎጂን ጨርሰናል። በመቀጠል የምናየው ግሬድ 11 ዩኒት 1 ነው፣ ባዮሎጂ ኤንድ ቴክኖሎጂ የሚለውን ማለት ነው። ደነገርኳችሁ ይሄ ዩኒት ከግሬድ 9 ዩኒት 1 ጋር ይመሳሰላል፣ ነገር ግን በውስጣቸው የሚይዙት ኮንተንት የተለያየ ስለሆነ ለብቻ የሚነበብ ዩኒት ነው ብያችኋለሁ። ስለዚህ በጥናት ፕሮግራማችን መሰረት አንብቡ ስትባሉ በመጀመሪያ ይሄን PDF ትከፍቱና የዚህ ዩኒት ለርኒንግ አውትካም ምንድነው የሚለውን ታያላችሁ። ከዛ በኋላ በውስጡ ምን አይነት ሜን ኮንተንቶችን ይዟል ይሄን ቼክ አረጋችሁ በኋላ ወደ ጥናታችሁ ታልፋላችሁ ማለት ነው። እንግዲህ ይሄ ዩኒት ባለፉት ከ2008 እስከ 2015 ምንም አይነት ጥያቄ አልመጣም፣ ምክንያቱም አዲስ ዩኒት ስለሆነ ማለት ነው። አንድ አመት ብቻ ነው የመጣው ባለፈው ማለት ነው። ሶ ባለፈውም ደግሞ ከዚህ ዩኒት ምንም አይነት ጥያቄ አልወጣም። ሶ በቀጣይ ደግሞ ሊወጣ ይችላል። ሶ ማንበብ መቻል አለባችሁ። አምና አልመጣም ብላችሁ የምትተውት ዩኒት አይደለም ማለት ነው። በመቀጠል የምናገኘው ግሬድ 11 ዩኒት 2 አኒማልስ የሚል ዩኒት ነው። ይሄ ዩኒት ከየትኛውም ዩኒት ጋር ሊንክ አያደርግም፣ ብቻውን የሚነበብ ዩኒት ነው። ሶ ይህን ዩኒት አንብቡ ስንላችሁ በመጀመሪያ እንደተለመደው ለርኒንግ አውትካም ታያላችሁ። ከዛ በኋላ በስሩ ምን አይነት ሜን ኮንተንቶች አሉ የሚለውን ነገር ካያችሁ በኋላ ወደ ጥናት ፕሮግራማችሁ ትሄዳላችሁ ማለት ነው። በመቀጠል የምናየው ግሬድ 11 ዩኒት 3 ኢንዛይም ይሆናል። ይሄ ዩኒት ከየትኛውም ዩኒት ጋር ሊንክ አያደርግም፣ ብቻውን የሚነበብ ዩኒት ነው። ሰው እንደተለመደው በጥናት ፕሮግራማችን መሰረት ይሄን አንብቡ ስንላችሁ በመጀመሪያ ለርኒንግ አውትካሙን ታያላችሁ። ከዛ በመቀጠል በውስጥ በስሩ የሚገኙ ሜን ኮንተንቶች ምንድናቸው የሚለውን ካያችሁ በኋላ ነው ወደ ጥናት ፕሮግራማችሁ የምትሄዱት። አሁን ይሄ ዩኒት በኦልድ ካሪኩለም ላይ እዛው ግሬድ 11 ላይ የነበረ ዩኒት ነው። ነገር ግን ያ ኦልድ ካሪኩለም ላይ የነበረው ኢንዛይም የሚለው ዩኒት በጣም ሰፊ የሆነ ዩኒት ነው። እዛ ላይ በጣም ብዙ ጥያቄዎች ወጥተዋል። ነገር ግን እዚህ ጋር እኛ ደግሞ መርጠን ያስቀመጥላችሁ በአዲሱ ካሪኩለም ውስጥ ከሚገኙት ጋር የሚያያዙ ጥያቄዎችን ብዛት ብቻ ነው መርጠን ያስቀመጥላችሁ ማለት ነው። ይህንን እንዳትረሱ። ሶ እንደምታዩት በ2016ም ከዚህ በጣም ብዙ ጥያቄ ነው የወጣው። ሶ ትኩረት የሚፈልግ ዩኒት ነው ማለት ነው። በመቀጠል የምናየው ግሬድ 11 ዩኒት 5 ሂውማን ቦዲ ሲስተም ነው። ይሄ ዩኒት ከየትኛውም ዩኒት ጋር ሊንክ አያደርግም፣ ብቻውን የሚነበብ ዩኒት ነው ማለት ነው። ሶ በመጀመሪያ ጥናት ካንባችሁ በፊት ይህን PDF ትከፍቱና ለርኒንግ አውትካሙ ምንድን ነው፣ በውስጡ የሚይዛቸው ሜን ኮንተንቶች የትኞቹ ናቸው፣ ኢንትራንስ ኤግዛም ትኩረት የሚያደርግበት የትኛው ቦታ ላይ ነው የሚለውን ከለያችሁ በኋላ ወደ ጥናት ፕሮግራማችሁ ታልፋላችሁ። እንደምታዩት 2016 ላይ 3 ጥያቄዎች ወጥተዋል። በመቀጠል የምናየው ግሬድ 12 ዩኒት 3 ኤነርጂ ትራንስፎርሜሽን ነው። ግሬድ 12 ዩኒት 1 እና ዩኒት 2 ከታችኞች ግሬድ ጋር ሊንክ አድርገን አይተናል። ሶ የምንጀምረው ከግሬድ 12 ዩኒት 3 ነው ማለት ነው። ሶ ይህንን ዩኒት በጥናት ፕሮግራማችን መሰረት አንብቡ ብለን በምንናገርበት ጊዜ በመጀመሪያ ይህን PDF ትከፍቱና ለርኒንግ አውትካሙን ታያላችሁ። ከዛ በኋላ በውስጡ ምን አይነት ሜን ኮንተንቶችን ይዟል የሚለውን ታያላችሁ። ሶ ባለፉት 7-8 ዓመታት የትኛው ፓርት ላይ ትኩረት አድርጓል የሚለውንም ታያላችሁ ማለት ነው። አሁን እዚህ ጋር የጥያቄዎችን ቁጥር ስታዩ ትንሽ ሊመስላችሁ ይችላል። ይሄ የሆነበት ምክንያት ምንድን ነው? ይሄ ኢነርጂ ትራንስፎርሜሽን የሚለው በኦልድ ካሪኩለም ግሬድ 11 ላይ ነበረ። ግሬድ 11 ላይ የነበረው ኢነርጂ ትራንስፎርሜሽን በጣም ብዙ ኮንተንቶችን የያዘ ሰፊ ዩኒት ነበረ። ሶ እዛ ላይ ብዙ ጥያቄዎች ነበሩ። እኛ ግን እዚህ ጋር ያካተት ነው በአዲሱ ካሪኩለም ላይ ካሉት ሜን ኮንተንቶች ጋር የሚያያዙ ጥያቄዎችን የጥያቄዎችን ብዛት ብቻ ነው ያስቀመጥንላችሁ መርጠን ማለት ነው። ስለዚህ ይህን ዩኒት በዚህ መልኩ ታነባላችሁ። ቀጥሎ የምናየው ደግሞ ግሬድ 12 ዩኒት 4 ኤቮሉሽን የሚል ነው። ይህ ዩኒት አሁንም ብቻውን የሚነበብ ዩኒት ነው። ሶ አንብቡ በምንልበት ጊዜ በጥናት ፕሮግራማችን መሰረት ማለት ነው። ከማንበባችሁ በፊት ለርኒንግ አውትካም ታያላችሁ፣ በስሩ የሚይዘውን ደግሞ ሜን ኮንተንት ታያላችሁ፣ የትኛው ላይ ትኩረት ያደርጋል የሚለውንም ትለያላችሁ። አሁንም እዚህ ጋር የምነግራችሁ ኤቮሉሽን የሚለው በግሬድ 12 ኦልድ ካሪኩለም ላይ የነበረ ዩኒት ነው። በኦልድ ላይ የነበረው በጣም ሰፊ ስለሆነ ብዙ ጥያቄዎች ነበሩ ከዛ ጋር። እኛ ግን መርጠን እዚህ ጋር ያስቀመጥናላችሁ የጥያቄዎች ብዛት በአዲሱ ካሪኩለም ጋር የሚያያዙትን ጥያቄዎች ብዛት ብቻ ነው ማለት ነው።
ስለዚህ ከ9ኛ ክፍል እስከ 12ኛ ክፍል ያሉትን ባዮሎጂ በዚህ መልኩ በማጥናት ኢንትራንስ ኤግዛም ላይ ጥሩ ውጤት ማምጣት ትችላላችሁ። አብራችሁ የነበርኩት ታምራት ነኝ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ማንኛውም ሐሳብ አስተያየት እንዲሁም ጥያቄ ካላችሁ በኮሜንት ስር አስቀምጡልን። ቪዲዮውን ከተመቻችሁ ላይክ ሼር ማድረግ አትርሱ። ሰላም ሁኑ።